ጤና ይስጥልን። ይህ የሳተሮ ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችንን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። ጋዜጠኞቹ በሞት ሊቀጡ ነው። ከ15 ጋዜጠኞች 10 የደረሱበት አልታወቀም። አምስቱን በሞት ሊቀጡ ነውም ተብሏል። አምስቱ ጋዜጠኞች በሞት የሚቀጡት ከብልጽግና ጋር ግንኙነት አላቸው ተብለው ነው። የትግራይ ክልል ጋዜጠኞች ከብልጽግና ጋር ውገን አላቸው የተባሉ 15 ጋዜጠኞች ታስረዋል። ሆኖም ግን 10 እስካሁን የደረሱበት አይታወቅም። አምስቱን ግን በሞት ለመቅጣት ህዋት እንዳሰበ ዓለም አቀፍ የጋዜጠኞች መብት ተከራካሪ ሲፒጄ ይፋ አድርጓል። የትግራይ ቴሌቪዥን ጋዜጠኞች በህዋት በሞት የሚቀጡት ከትግራይ ክልል ብልጽግና ጋር አብሮ ሰርተዋል በሚል ነው። የሞት ቅጣት ይጠብቃቸዋል ከተባሉ ጋዜጠኞች መካከል ሀበን ሀለፎም፣ ዳዊት መኮንን፣ ተሾመ ጣምለው፣ ምስጋና ስዩም ናቸው። ሲፒጄ ህዋት ጋዜጠኞችን እንዲለቃቸውም ጠይቋል። ህዋት ግን ከአሸባሪ ድርጅት ጋር የትግራይን ህዝብ ክደው የተገኙ ጋዜጠኞች ይረሸናሉ እያለ ነው። ህወሓት ብልጽግናን በአሸባሪነት ፈርጆም ብልጽግናን የደገፈ ስለ ኢትዮጵያዊነት የሰበከ ሁሉም በሞት ይቀጣል። የትግራይ ህዝብ ሰቆቃ በትግራይም ጨምሯል። በሞት የሚቀጣው በዝቷል። ረሃብና የህወሓትን ጭቆና በመፍራት ራሳቸውን የሚያጠፉ ሰዎችም በዝተዋል። የሰላም ሚኒስተሩን በሽመልስ አብዲሳ ታፈንኳልም። ንግግሬ እንዳይደመጥ መናገሬው ተቆልፎብኛልም ብለዋል። ይህንን ያሉት አቶ ታዬ ደንዳ ናቸው። አቶ ታዬ ለኦሮሚያው ጭፍጨፋና ከስልጣን መነሳት ስለሚገባቸው ሰዎች ሀሳብ ነበረኝ ግን ሳልደመጥ ቀርቻለሁም ብለዋል። የፌዴሪ ሰላም ሚኒስተር ዴታና የኦሮሚያ ብልጽግና ባሉ አቶ ታዬ ደንዳ ትላንት ረቡዕ ሐምሌ 13 2014 በነበረው የኦሮሚያ ጨፌ ጉባኤ ላይ አጀንዳ ለማስያዝ እድል ቢሰጣቸውም መናገር እንዳልቻሉ ገልጿል። በጉባኤው ላይ በአጀንዳነት ሁለት አጀንዳዎች እንዲያዙላቸው እቅድ እንደነበራቸው ያመለከቱት አቶ ታዬ ደንዳ ከአጀንዳዎቹ መካከል ያሽቆለቆለውን የክልሉን ጸጥታ ሁኔታና መልካም አስተዳደር ሁኔታን መምራት ያልቻሉ አመራሮች በክልሉ ህገ መንግስት መሰረት የመተማመኛ ድምፅ ተነፍጓቸው በህግ እንዲጠየቁ የሚል እንደሚገኝበትም ጠቅሰዋል። ሚኒስተር ዴታው እድሉ ቢሰጣቸውም ለምን መናገር እንዳልቻሉ ሲጠቅሱም እድሉ ከተሰጠኝ በኋላ አፈጉባኤው ማይክራፎን አጥፍቶም ድምፁን ዘጋው ብለዋል። ይህንን ተከትሎም በቃ እድሉን መጠቀም አልቻሉም መባላቸውንም አንስተዋል። አቶ ታያዬ ይዘውም ማይክራፎኑ እየታወቀ ወይም በድንገት ይዘጋም ፈጣሪ ያውቀው ሲሉም አክለዋል። ብልጽግና እርስ በርሱም ሸፍጥ እየሰራ ነው። ታዬ ደንዳ ድምፅ ማጉያውን አጥፍቶም ተናገርም ተብለዋል። አሁን አጀንዳ ለማስያዝ ማይክ እንደተዘጋባቸው ቅሬታ ያቀረቡት አቶ ታዬ ደንዳ ከክልሉ አመራሮች ጋር የፖለቲካ ልዩነት እንዳላቸው ሲዘገብም ቆይቷል። በተያዘው ዓመት መስከረም ወር ላይ የክልሉ አዲስ መንግስት ሲመሰረትም ከነበሩት የብልጽግና ፓርቲ የኦሮሚያ ህዝብ ግንኙነት ኃላፊነት ተነስተው ወደ ፌዴራል መንግስት ስልጣን መምጣታቸውም ይታወቃል። አቶ ታዬ ደንዳ ባለፉት ወራት በኦሮሚያ ክልል በንጹሃን ላይ ለተፈጸሙ ጥቃቶች ተጠያቂነት እንዲሰፍን ሲጠይቁ ነበር። የሰላም ሚኒስተር ዴታውም በቄለም ወለጋ የተፈጸመውን የንጹሃን ጥቃት ተከትሎም በጻፉት ማስታወሻ ባለፉት 3 ዓመታት ኦሮሚያ ክልል ውስጥ የጸጥታ ችግር እንደገነነ ጠቅሶም ከመቼውም ጊዜ በላይ ህዝብ መከራ ውስጥ ቢሆንም እውነታውን መናገር ስልጣን ፈላጊ ያስብላል ብሎ ነበር። አቶ ታዬ ደንዳ በኦሮሚያ ጨፌ ላይ አጀንዳ ሲዥም ማይኩ ተዘግቶብኛል ማለታቸውን ተከትሎም ከሚመለከተው የክልሉ መንግስት ጋር የተሰጠ ምላሽ የለም። ጨፌውም በትላንት ጉባኤው በክልሉ መንግስት ፕሬዚዳንት አቶ ሽመልስ አብዲሳም የቀረበውን የ2014 የስራ አፈጻጸም ሪፖርት አዳምጧል። የጨፌ ኦሮሚያ ስለ አማራ ጭፍጨፋም ሆነ ስለ ኦነግ ብዙ ያለው ነገር የለም። ስለ ጭፍጨፋው ለማንሳት ሀሳብ የነበረው ታዬ ደንዳም ሳይደመጥ ቀርቷል። ሀ
ሐጅ ሙፍቲ ዑመር እንድሪስ ገነቲም ዛሬም ቤታቸው እንደተከበበ መሆኑ ተሰማ። የሙፍቲ ዑመር ደጋፊዎች ትናንትና ታስረው ፍርድ ቤት ቀርበዋል። ፍርድ ቤቱም በአምስት ሺህ ብር ዋስ እንዲወጡ ቢያዝም ፖሊስ አልፈታም ብሏል። ከነባሩ መጅሊስ አስተባባሪዎች ከ14ቱም ሰባቱ የታሰሩ ሲሆን ስድስቱ እየተፈለጉ ነው። ሐጅ ዑመር እንድሪስ ገነቴ ደግሞ ይህንን ሴራ እንዳያጋልጡ የቁም እስረኛ ሆነዋል። የሱፊያው እስልምና አስተምሮ ተከታይ ሙሉ በሙሉ ከመጅሊሱ ተወግዶ በሰለፊው ወይም በዋሃቢው ቁጥጥር ስር ወድቋል። በኦሮሚያ ክልል መስጊዶች 50 በሱፊው 50 በሰለፊው ሲመሩ ቢቆዩም አሁን ግን ኦሮሚያ ክልል ያሉ መስጊዶች ሙሉ በሙሉ በዋሃቢው እጅ ገብተዋል። በርካታ ዑላማዎች ከኃላፊነታቸው እየተነሱ በዋሃቢዎች ተተክተዋል። ነገሩ አስፈሪ ገጽታ እንዳይኖረው አስግቷል። የሐጅ ሙፍቲ ዑመር እንድሪስ ደጋፊዎች አሁንም እየተሰደዱ ሲሆን የሼህ ኢብራሂም ደጋፊዎች ደግሞ አሳሪ ሆነዋል እየተባለ ነው። እስልምና አንድ ነው፣ እስልምና የሰላም መንገድ ነው፣ ከፋፋዩ ፖለቲካ ነው የሚሉን ብዙዎች ናቸው። የኢትዮጵያ አየር መንገድ ወደ ሞስኮ በረራ ሊጀምር ነው። የኢትዮጵያ አየር መንገድ በሩሲያና ዩክሬን ጦርነት ምክንያት ወደ ሞስኮ ሩሲያ የሚያደርገውን በረራ አቋርጦ የነበረ ሲሆን በቅርቡ ወደ ሞስኮ በሳምንት ሁለት ጊዜም በረራውን ይጀምራል። የግብጽ አየር መንገድ ማቋርጦት የነበረውን የሞስኮ በረራ በይፋ ጀምሯል። በተያያዘ ዜና የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ይፋዊ የስራ ጉብኝት ለማድረግ በሳምንቱ መጨረሻ ወደ ግብጽና ኢትዮጵያ ይጓዛሉ። የሩሲያው ፕሬዝዳንት ቭላድሚር ፑቲንም በኢራን ቴህራን ከቱርክና ኢራን መሪዎች ጋር ሲመክሩ ሰንብተዋል። ሩሲያን በዚህ ጦርነት ወዳጅና ጠላታችን እናውቀንበታል እያሉ ሲሆን ኢትዮጵያን ታሪካዊ ወዳጅ በሚለው መዝገባቸው ስሟን ማስፈራቸውንም ባለስልጣናቱ ይናገራሉ። ኢትዮጵያ የመንግስታቱ ድርጅት የጸጥታው ምክር ቤት ሩሲያ ላይ የሚጠለውን ዘርፈ ብዙ ማዕቀብ ከተቃወሙት ሀገራት መካከል አንዷ መሆኗም ይታወቃል። በርካታ ኢትዮጵያውያን ወጣቶች ከሩሲያ ጎን ሆነን እንዋጋለን ብሎም በአዲስ አበባ ከሚገኘው የሩሲያ ኤምባሲም ለመመዝገብ መሰለፋቸውም ይታወሳል። ሱዳን የሳምሪ ቡድንን አሳልፋ ለኢትዮጵያ ልሰጥ ነው። የሳምሪ ቡድን በማይካድራ ንጹሃን የጨፈጨፈ የህወሓት መደበኛ ጦር ነው። ይህንን ቡድን ሱዳን አሳልፋ ለኢትዮጵያ እንድትሰጥ ንግግር እየተደረገ መሆኑም ተሰምቷል። የሳምሪ ቡድን ከቅማንትና ከሱዳን ኃይል ጋር ሆኖ በሁመራ ልጉዲና በረከት በተባሉ ቦታዎች ተደጋጋሚ ጥቃት ሲፈጽም ቆይቷል። አሁንም የጉምዝ ታጣቂ ጋር በሱዳን ብሉ ናይል ግዛት በኩል በመተከል ወደ ጎጃም ጥቃት ለመሰንዘር ተዘጋጅቷል። የሱዳን ወታደራዊ መንግስት ሳምሪን አሳልፌ እሰጣለሁ፣ የኢትዮጵያ ወዳጅነት ይሻለኛል እንዳለም ከሱዳን የሚወጡ መረጃዎች ይጠቁማሉ። ህወሓት በሱዳን ወደ 10,000 ታጣቂ እንዳለው ይገመታል። ሱዳን ሳምሪን አሳልፋ ከሰጠች፣ የወረረችውን ቦታ ከለቀቀች በቅርብ ከአዲስ አበባ ካርቱም የመንገድ ትራንስፖርት ይጀምራልም ተብሏል። የነ ታዲዮስ ታንቱ ጉዳይ አወዛጋቢ ሆኗል። ታዲዮስ ታንቱ ለ80 ዓመት የያዝኩትን እውነት ለብልጽግና ስላልሽሮም ስለ እውነት እታመናለሁ በስር ቆያለሁም ብሏል ጋዜጠኛውም። ጋዜጠኛ ታዲዮስ ታንቱን ተመስገን ደሳለኝና አላዛር ተለዋጅ ትናንት ቀጠሮ ተሰጥቷቸዋል። የአዛውንቱን ጋዜጠኛና የታሪክ ጸሐፊም ታዲዮስ ታንቱን እንዲሁም የጋዜጠኛ ተመስገን ደሳለኝን በዋስትና ከስር የመፈታት ብይን ለማሻር ወይም ለማጽናት የፌዴራል ጠቅላይ ፍርድ ቤት ለፊታችን ሐምሌ 21 2014 ዓ.ም ረፋድ 3 ሰዓት ላይ ተለዋጭ ቀጠሮ ሰጥቷል። የጋዜጠኛ ተመስገን ግን ወደ ሰኞ ሐምሌ 18 ቀጠሮ ዙሮለታል። ታዲዮስ ታንቱ በ15 ሺህ ብር፣ ተመስገን ደሳለኝ ደግሞ በ100 ሺህ ብር ዋስትና ከስር ተፈተው በተመሰረተባቸው ክስ ላይ እንዲከራከሩ ፍርድ ቤት ወስኖ ነበር። ሆኖም አቃቢ ሕግ ከስር እንዳይፈቱ በመቃወም ለፌዴራሉ ጠቅላይ ፍርድ ቤት ይግባኝ መጠየቁን ተከትሎም ክርክር እየተደረገም ይገኛል። በሌላ በኩል ያላይን አማርኛው ጋዜጠኛ አላዛር ተረፈ በአዲስ አበባ ላምበረት በሚገኝ ፖሊስ ጣቢያ ባለፈው ሐሙስ ሐምሌ 7 ቀን 2014 ዓ.ም በሁለት የመንግስት የስለላ ሰራተኞች ታፍኖ ተሰውሯል። ፍርድ ቤት ቀርቦ የጊዜ ቀጠሮ ተሰጥቶበታል። የእስሩ መንስኤ የስሪላንካን ተቃውሞም በፌስቡክ አጋርተዋል። ችግኝ በዜጎች ደም ላይ የሚተከል ነው፣ ቢተክሉትም ቤተ መንግስት ገብተን እንነቅለዋለን ብለዋል ተብሎ ተከሷል።
አላዛር ለምን እንደታሰረ ሲጠየቅ ከዛፉና ከሲላንካው በተጨማሪም ጠቅላይ ሚኒስተሩን ተችቷል የሚል ምላሽ እንደተሰጠውም ተናግሯል። ጋዜጠኛ ተመስገን ከተፈታም መከላከያ የመተዋል አቃቤ ሕግ እንዳለው ይታወሳል። ሳተናው በላቀ ፍጥነት መንግዚየም ሆነት ሳተናው ለውነት ሳትናል መንግዚየም ሆነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ በአዲስ መረጃ በልዩ ጥንቅር ከሁለት ለሳ ጋር ወደ እናንተ ይደርሳል።